በስም አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። በኋላዬ ሊመጣ የሚወድ ቢኖር ራሱን ይካድ፣ መስቀሉንም ዕለት ዕለት ተሸክሞ ይከተለኝ። የሉቃስ ወንጌል ምዕራፍ 9 ከቁጥር 23 እስከ 24። ተሰቀሽ ለእውነት መከራን ታግሰሽ ታምነሻል እስከ ሞት ምስክሩ ሆነሽ መልካም ስራሽ በራ አርሴማ ሰማያት ንዝት ሞሽራ መስቀል ተሸክመሽ ከኋላ የመሰል በገና ጌጥሻል በዘይት አርሴማ አብርተሽ አየንሽ በእግዚአብሔር ከተማ የሰይፉን ስለት ሳትሳቀቂ ቆም በእምነትሽ ጸንተሽ ክርስቶስን ገለጥ ትታድስ ወደቀ መሰናክል ድንጋይ ፍጹም ሃይማኖትን አይተናል ባንቺ ላይ መስቀል ተሸክመሽ ከኋላ ተከተልሽ በኑሮና በቃል ጌታሽን የመሰልሽ በገና ጌጥሻል በዘይት አርሴማ አብርተሽ አየንሽ በእግዚአብሔር ከተማ ረድኤት በረከትሽ የተትረፈረፈ በሕያዋን መዝገብ ገድልሽ የተጻፈ አርሴማ ስንልሽ ነይ በረድኤት ምልጃሽ ከልለ ከነፍሳችን ሞት መስቀል ተሸክመሽ ከኋላ ተከተልሽ በኑሮና በቃል ጌታሽን የመሰልሽ በገና ጌጥሻል በዘይት አርሴማ አብርተሽ አየንሽ በእግዚአብሔር ከተማ Thank you.
ያንቺ ድንቅ ስራ ከሳሻችን ይፈር ይረገጥ ጠላት የእምነት አርበኛ ጽኑ ሰማዕት እስከ ተሸክመሽ ከኋላ ተከተች በኖሮና በቃል ጌታሽን የመሰል በገላ ይተሻል በዝት አርሴማ አብተሽ አየንሽ በእግዚአብሔር ከተማ መስቀል ተሸክመሽ ከኋላ ተከተች በኖሮና በቃል ጌታሽን የመሰል በገላ ይተሻል በዘይት አርሴማ አብተሽ አየንሽ በእግዚአብሔር ከተማ